ፈላጊ የሆነ ነገር ውስጥ እንገባለን። ለምን? ምክንያቱም በማይመች ጊዜ ላይ ነው እንትን የምንለው። አንዳንድ ጊዜ በማይመች ቦታ ላይ የሚሆንበት ጊዜ አለ። ለምሳሌ መቼም ትልቁ ጠላት ኤሌክትሮኒክስ ነው በአሁኑ ሰዓት፣ የብዙ ቤትን ህሊና የሚሰርቅ። ስለዚህ ለምሳሌ ነገሮች እየተንጫጩ እዛ ለመወያየት መሞከር የለብን። እንደኔ አባባል፣ እንደኔ ሀሳብ አንዳንዴ ስለ ቤታችን ነገር እቤት ውስጥም ራሱ መነጋገር ጥሩ አይደለም። አንዳንዴ እንደ ወጣ ብሎ ቦታና ጊዜን ለይቶ ቁጭ ብሎ በሰከነ መንፈስ መነጋገር መልካም ነው። አንዳንድ ጊዜ ልጆች ባሉበት ቦታ የመነጋገር ሁኔታ አለ። ማለት ከልጆች እንደብቅም አይደለም። በነገራችን ላይ ልጆች አይናቸው ኤክስሬይ ነው። በነገራችን ላይ በደንብ ነው የሚያውቁት። በራችን ቆልፈን እንነጋገር እንጂ ያውቃሉ። ቀስ ብሎ መተው እናታችሁን ምንድነው ችግር አለ እንዴ ነው የሚሉት። በደንብ ነው የሚያውቁት። እኛ ባንነግራቸውም እነሱ ያውቃሉ። ስለዚህ ምንድነው የሚመቸውን ጊዜ መፍጠር ጥሩ ነው። የሚመቸውን ጊዜ በነገራችን ላይ ትዳር ወይንም ደግሞ ይሄ አብሮነት ክቡር ነገር ነው። እግዚአብሔር ይክበር ይመስገን፣ እግዚአብሔር የሰጠን ነገር ነው። ስለዚህ በአጋጣሚ አይደለም ስለዛ መወያየት ያለብን፣ ጊዜ ልንሰጠው ይገባል። እየሰማችሁኝ ነው? ጊዜ ልንሰጠው ይገባል። እንዴ በሚገባ ጊዜ ሰጥተነው ነው መነጋገር ያለብን። በአጋጣሚ አይደለም፣ በሌላ ነገር አይደለም። ለምሳሌ ስለ ሾፒንግ እያነሳን ስለ ትዳራችን መነጋገር የለብን። ራሱን የቻለ ጊዜ ልንሰጠው ነው የሚገባ። ከብዙ ባለትዳሮች የሰማሁትን ነገር ልንገራችሁ። ጥል ሲሆን ነው እሱ ጊዜ ሰጥቶ የሚያነጋግረኝ። 3 ሰዓት ሙሉ ይጨቃጨቀኛል፣ ነገር ግን አንዲት 30 ደቂቃ ስጠኝ ብለው አይሰጠኝም ምትል እህት አለች። ያ ይጎዳል፣ ትዳርን ቤትን ይጎዳል። ስለዚህ አንዳንድ ጊዜ ግጭቶቻችን መፍትሄ እንዳያገኙ የሚያደርገው በማይመች ቦታ በማይመች ጊዜ ሲሆን ነው። በዓለም ፖለቲካ እንኳን ተመልከቱ። አንዳንድ ጊዜ ፖለቲከኞች እጅግ ጥልቅ የሆነ ውሳኔን የሚወስኑት እንደው ገለል ብለው ተደብቀው አይደለ እንዴ? አንዳንድ ጊዜ እንደው ወደው እኮ አይደለም። አንዳንዴ አንዳንዶቹን መሪዎች ይዞ የአሜሪካ ፕሬዚደንት ምን ያደርጋል? ካምፕ ዴቪድ ይመጣል፣ ጎልፍ እስቲ እንሂድ ይላል። ምን ይላል? ሆን ብሎ ነው። ልክ እንደዚያ ሁሉ እኔና እናንተ ከዛ ከሚያስጨንቀን ውጥረት ከሞላበት አካባቢ ልንሄድ ይችላል። አንዳንዴ ምናልባት ያው የአሜሪካ ያሉት አብያተ ክርስቲያናት አጸድ የላቸውም፣ ቤት ብቻ ነው እንጂ ያለው። ኢትዮጵያ ቢሆን ኖሮ አንድ ደስ የሚለኝ ነገር የማየው አንዳንዴ በቤተ ክርስቲያን አጸድ አጠገብ ባልና ሚስት አንዷ አጸድ ላይ ቁጭ ብለው ጸሎት ያደርጉና እዚያ ቁጭ ብለው ስለ ትዳራቸው ምን ይላሉ? ያወራሉ፣ ይነጋገራሉ። እንዴት የተባረከ ነገር ነው! እንዴት የተባረከ አስተሳሰብ ነው! ስለዚህ አመቺ የሆነ ጊዜ አመቺ የሆነ ቦታ መፈለግ አለብን። ሰው ባለበት መሆን የለበት፣ በተለይ ደግሞ ወደ መኝታ ሲኬድ መሆን የለበት። እየሰማችሁኝ ነው? ወደ መኝታ ሲኬድ መሆን የለበት። ውይይት ካለ ሳሎን ነው መሆን ያለበት። መኝታ ቤት የምን መኝታ ነው? የእንቅልፍ ቦታ ነው። እና መኝታ ላይ አይደለም ውይይት የሚደረግ። ለምሳሌ ተውት፣ አላነሳውም። ይሁን። ስለዚህ በማይመች ጊዜ በማይመች ቦታ አናድርገው። ስድስተኛ፣ አንተ አንቺ ብለን ስንናገር ወደ ክስ ነው የሚሄደው። ሰው ደግሞ በባህሪው በተፈጥሮ ሲከሰስ ምንድን ነው? ይከላከላል። እየሰማችሁኝ ነው? ይከላከላል። ለምሳሌ እኔን እንኳን አሁን ተነስታችሁ እያንዳንዳችሁ አንተ ቄሱ ይሄን አድርጋል ብትሉኝ እንደምንም ብዬ ራሴን ምን አደርጋለሁ? እከላከላለሁ። ያ የተፈጥሮ ባህሪ ነው። ስለዚህ ንግግራችሁ አንተ እንዲያደርግህ አንተ እንደዚህ ሆነ አይደለም ማለት ያለብን፣ መናገር ያለብን። ብዙ ጊዜ የራሳችንን እኔ በማለት ስንናገር ተሰሚነት እናገኛለን። ደግሞ የተሰማንን ጉዳታችንን ችግራችንን መግለጽ የምንችለው በዚያ መንገድ ነው። መፍትሄም የሚገኘው በዚያ መንገድ ነው። ምን ማለት እንደሆነ ልንገራችሁ። ለምሳሌ በልጆች ነገር ላይ ተሳትፎ የሌለው አባት አለ ልበል፣ እንደ ምሳሌ ነው ማነሳላቸው። የዚህን ጊዜ አንተ ለምንም የማይገድህ ነህ ብለን መናገር ምንም መፍትሄ አያመጣም። ለምን?
ያለውን አማራጭ መንገድ ያለውን መፍትሄ ሁሉ አጥር ወዲያውኑ ምን አድርገናል? ዘጋንበት፣ አጠርንበት ማለት ነው። ነገር ግን ከዚያ ይልቅ እኔ የተቻለኝን ያህል እየደከምኩ ነው፣ ነገር ግን ልጆቹ ደግሞ አንተን ይፈልጋሉ፣ የአንተ እርዳታ ያስፈልጋቸዋል የሚለው ነገር የራሳችንን ነገር ራሳችንን ያደረግነውን ነገር የእኛን የተጎዳንበትን የራሳችን ያዘንበትን የተበደልንበትን ነገር እኔ በማለት ችግራችንን የተሰማንን የተሰበርንበትን የተጎዳንበትን ነገር ስንናገር የዚያን ጊዜ መፍትሄ ለማግኘት እንችላለን። ነገር ግን በክስ ወደ ክስ ደረጃ ነገሮች ሲሄዱ ያኛው ሌላው ክፍል ሌላ ነገር ያደርጋል። አንቺ እኮ እንዲህ ነሽ ብሎ ሲጀም በነገራችን ላይ ደግሞ ሌላው አንተ ብለን ስንጀምር በጣም አደገኛውን ልንገራችሁ፣ አንተ ብለን ስንጀምር ወይንም ደግሞ አንቺ ብለን ስንጀምር የሰውየውን ወይንም የሴትየዋን ሰብእና ሙሉ በሙሉ ነው እየተናገርን ያለ ነው እንጂ ችግሩን አይደለም እየተናገርን ያለ ነው። ማንነታችን ከችግራችን በላይ ነው። እግዚአብሔር ይክበር ይመስገን። በእግዚአብሔር አራያና አምሳል ምን ያንን የተፈጠርን ነው። ለምሳሌ አንድ ቀን ከስራ ብዛት የተነሳ ወይንም ደግሞ ካለባት ውጥረት የተነሳ እንደው እንደ ምሳሌ ነው ማነሳላችሁ፣ ያች እህት ለልጆች ቁርስ ማዘጋጀት ዘነጋች ልበል። አንቺ ድሮም ግድ የለሽም ሲል ስለምንድን ነው እየተናገረ ያለ? እንዳለ ስለ እሷ ነው እየተናገረ ያለ። የዛን ቀን ስለ ሌለው ቁርስ አይደለም እየተናገረ ያለ። እና ይሄ ምን ማለት ነው? እግዚአብሔር በእሷ ህይወት ላይ ያስቀመጠውን ጸጋ በእሷ ህይወት ላይ ያስቀመጠውን በረከት እንዳለ ምን እያደረግ ነው? ነው እየሰረዝ ነው ነው ያለን። ለዚህ ነው አንተ አንቺ በማለት ንግግራችን መጀመር የሌለብን። በነገራችን ይሄ በቀላሉ ልናስተካክለው የምንችለው ነው። አንዳንድ ጊዜ አናውቀውም። ለምን? የለመደ ፓተርን ስለሚኖረው ልማድ ስላደረግ ነው ከአፋችን ነው። አንተ ድሮም እንደዚህ ነህ ነው ምንለው። አንቺ እንደዚህ ድሮም እንደዚህ ነሽ፣ ዝም ብለሽ የፈለግሽውን አድርጊ ነው ምንለው። ያ አደገኛ ነገር ነው። ልባችንን እያቆሰለው ይሄዳል እና ወደ ክስ ነገር ውስጥ እንገባለን። ሰባተኛ፣ ቅድም ላነሳው የፈለግኩትን እዚህ ሰባተኛው ላይ ላነሳ። ስለዚህ ስድስተኛ ላይ ያነሳሁት ምንድን ነው? ንግግራችንን አንተ አንቺ በማለት ምን አንበል አንጀምርም። በነገራችን ላይ እነዚህ ነገሮች ልንለማመዳቸው የምንችላቸው ነገሮች ናቸው። ደግሞ መለማመድ አለብን። ልንለማመዳቸው ይገባሉ፣ ደግሞ መለማመድም አለብን። እነዚህ ነገሮች በመለማመድ አለብን። እግዚአብሔር አንደበታችንን ይባርከው። አቡነ በርናባስ አባ ወልደ ትንሣኤ የነበሩት በጣም መቼም ሁልጊዜ የእሳቸውን ስብከት አይታችሁ ከሆነ አንዳንዱ ሪቮሉሽናሪ ነው። ለምንድን ነው ይህንን የሚያስተምሩት እንላለን። እና ስለ ስድብ ስለ እርግማን ያስተማሩት ትምህርት አለ። ለምን? ምክንያቱም ሳናውቀው አንደበታችን ስድብንና እርግማንን ምን አድርጎታል? ለምዶታል። በጣም ከመልመዱ የተነሳ እርግማንና ስድብ ኃጢአት መሆኑን እንኳን ምን አድርገናል? ረስተነዋል። ልክ እንደዚያ ሁሉ አሁንም በትዳር ዓለም ላይ አንዳንድ ጊዜ መካሰስ ጤናማ የሆነ የትዳር ይትባሃል አድርገን የምናስበዋለን። ጤናማ የሆነ የትዳር ሂደት አድርገን አንተ አንቺ እየተባባሉ መነጋገርን ጤናማ አድርገን ነው የምንናገር። ችግሩ ምንድን ነው? ስለ ሌላው ሰው ስንናገር የእኛን ጉዳት ግን ምን አድርገነዋል? ረስተነዋል። እየሰማችሁ ነው? የሌላውን ሰው ጉድለትና ኃጢአት መናገር የራሳችንን ችግር አይቀርፈውም። ነገር ግን የራሳችንን ችግር፣ የራሳችንን ጉዳት፣ የራሳችንን ያጣነውን ነገር ስንናገር ግን መፍትሄ እናገኝለታለን። ሰባተኛ፣ ይሄ ሰባተኛው ደግሞ በእኛ ኮሚኒቲ በጣም በእኛ ማህበረሰብ በጣም የተለመደ ነው። ምንድነው እሱ? በእጅ ያለውን ችግር ትቶ ከዚህ በፊት የተፈጠረውን ችግር ወይንም በችግሩ አሳቦ የኑሮ ጓደኛን አጠቃላይ ባህሪ ማጥቃት መፍትሄ እንዳይገኝ ያደርጋል። ለዚህ ነው አንዳንዴ የተነሳንበትን ውይይት መጨረሻ ላይ የምንረሳው። ከመካከላችን አንዱ ልብ አግኝቶ እሺ ቆይ ምንድን ነበር የተጣላንበት ሲል ምንድነው እኔ እንጃ እኔ ረስቼዋለሁ እንላለን አይደል? ለምን? ምክንያቱም
ሌላ ነገር ላይ ነውና በቀደም ለታ አንቺ እንደዚህ ብለሽኝ በቀደም ለታ እንደዚህ ብለሽኝ የዛሬ አመት እንደውም ትዝ ይልሻል ወይ የተጣላንበት ይሄንን ነገር እዚህ ቦታ ሄደን አዲስ አበባ ከርመን ሳለን እንትን ብለን ሳል የተነሳው ነገር ሌላ ነው የተነሳው ነገር ሲምፕል የሆነ ነገር ነው ለምሳሌ አንዳንዴ ሳናውቀው ሌላ ነገር ላይ እንገባለን ሌላ ነገር እንቆጥታለን ያለው ለቃ እናገራለን እና መጨረሻ የሚሆነው ይሄ ነው ምንድነው የሚሆነው አንዳችን በአንዳችን አዝነን ተጎትተን ተጎርተን መፍትሄ ሳናገኝ እንቀራለን። ስለዚህ መፍትሄ እንዲያገኝ የሚያደርገው ምንድን ነው? ውይይታችሁ በተነሳችሁበት ነገር ላይ ይሁን። አዝናለሁ ይሄንን ስናገር ብዙ ጊዜ በቤታችን ያለው ባህሪ ነው ሌላ ቀርቶ ስብሰባ ላይ እንኳን የሚታየው። አይታችሁ ከሆነ እዚህ ሀገር አሜሪካ ውይይቶች ሲያደርጉ ታያላችኋል። ስታገራዊ የሆነ ነገር በአንድ ሰዓት ውስጥ ጣ ጣ ጣ ጣ ጣ አድርገው እንዲሁም ሀሳብ ሁሉም ተናግሮ የፈለገውን ተናግሮ ምን ብሎ ምን ብሎ ለዘላለሙ አሜን ብለው ይሰናበታሉ። በሰዓታቸው ጀምሮ በሰዓታቸው ይጨርሳሉ። እኛ ሀገር እኛ ዘንድ ያለው ነገር አንደኛ ሁሉም መናገር ነው የሚፈልገው አንድ አይደለም። ሁለተኛ የሚናገረው ደግሞ ከሀሳቡ ጋር ፍጹም የማይገናኝ ነገር ነው። ሶስተኛ መፍትሄ ደግሞ የኛ ትልቁ ችግር ምንድነው? አንድ ሐሳብ አለኝ ብለን እንነሳለን። እዛ ይቅርታ አድርጉልኝ አራት ሐሳብ ነው ያለኝ እንላለን። እና አራቱም ሐሳብ ህዝቡ ከተሰበሰበበት ጋር ምንም የማይገናኝ ነው። ስለዚህ የኛ ስብሰባዎች ወለቴ እኮ ነው ማለት የኛ ስብሰባዎች በነገር ይጀምራሉ በነገር ይበተናል። ከዛ በኋላ አንዳንዴ ቁጭ እንልና ምንላ የምን ነበር የተሰበሰበው ነው ስለ እኔ እንጃ ነው የምንለው ብዙ ጊዜ እኔ እንጃ ነው የምንለው። አንዳንድ ሰዎች የስብሰባን መርህ እና ክብር እስቲ ባካችሁን በተሰበሰብንበት አላማ ላይ እንነጋገርና ሐሳብ ያላችሁ ስጡ ብለው ወይም ደግሞ ስርዓት ለማስከበር ይቅርታ ያነሳው ሐሳብ ከዚህ ጋር የማይገናኝ ስለሆነ ባክ ቁጭ በል ካሉ ምን ነው ምንለው ያንን ሰው ድምጼን ሊያፈንሱ ጠላቴ ነው እሱ ነው ምንለው ጠላቴ ነው ጠምደን እንይዘዋለን። ይሄ ሁሉ ከየትም የመጣ አይደለም ከቤታችን ነው። ብዙ ጊዜ ችግሮቻችን መፍትሄ እንዳያገኙ የሚያደርገው አብዛኛው የምንቆራቀስበት ነገር የምንጣላበት ነገር በተፈጠረው ችግር ላይ አይደለም በኢሞሽናችን በስሜታችን ላይ በሚሰማን ነገር ላይ ነው የምንጣላው የምንነጋገረው ይህ ሰባተኛው። ስለዚህ እባካችሁ ሁልጊዜ የተነሳንበትን ነገር እንያዝ። ከሁለታችን አንዳችን ምናልባትም አንዳንዴ ስለምንድን ነው የምታወራው የተነሳንበት ነገር ሌላ ነው ማለት ነው ያለን። ምክንያቱም አንዳንዴ ምንድን ነው የምንሆነው እኛም ራሳችን እያወቅ ነው የተነሳንበትን ነጥብ ካነሳው እሺ መልስልሃለሁ ብለን በዚያው የምንሄድ ቆድ ገደል ነው የምንገባው። ሁላችንም ተያይዘን አብረን ገደል ነው የምንገባው። ስለዚህ አንደኛው ክፍል ምን ማለት አለበት ከርስ ውጪ ነው እየተከርከ ያለው ጥሩኖስ ሌላ ቀን ትሰድበኛለህ በሱ ጉዳይ አሁን ግን በተነሳንበት ነገር ላይ ስደበኝ ማለት መቻል አለብን። እግዚአብሔር ማስተዋልን ይስጠን። ያን ካደረግን ጉዳታችንን በተወሰነ ደረጃ እንገድበዋለን። በነገራችን ላይ አንዳንድ ጊዜ አንዳንድ ሰዎች ምን ይላሉ አሁን ይሄ ከመንፈሳዊነት ጋር ምን አገናኘው? በጣም ያገናኘው አብረን እንዳንጸልይ የሚያደርገን የሐሳብ ልዩነት ነው አይደል? አብረን ጸሎታችን እንዳይሰማ የሚያደርገው የልብ ልዩነት ነው። ሰላም ባለበት ቤት ላይ እግዚአብሔር ይከብራል። እግዚአብሔር አሁንም በቤታችን ይከበርበት። ስለዚህ ይሄ አሁን የምናገረው ከእያንዳንዱ ለምሳሌ ላንብላችሁ እያንዳንዱን ነገር አሁን እስካሁን የተማርነውንና እስካሁን የተነጋገርነው ምናልባት ከእግዚአብሔር ቃል አንጻር የግዴታ ለእያንዳንዱ ጥቅስ ስላልሰጠሁት ከእግዚአብሔር ቃል ውጪ ያለ እንዳይመስለን ማለቴ ነው። እና ቅዱስ ጳውሎስ ምን ይላል በኤፌሶን መልእክት ምዕራፍ 4 ላይ ቁጥር 25 ላይ እንዲላል ስለዚህም ሐሰትን ተዋት። ይሄ አዲሱ ትርጉም ነው ያነበብኩት ያለሁት ምናልባትም የቆየውን ትርጉም ላንብበው ስንት ነው ያልኳችሁ? ኤፌሶን 4 ነው ያልኳችሁ። አዎ
ኤፌሶን 4 እንዲህ ይላል ስለዚህ ውሸትን አስወግዳችሁ እርስ በርሳችን ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ ተቆጡ ኃጢአትንም አታድርጉ በቁጣችሁ ላይ ፀሐይ አይግባ ለዲያብሎስም ፈንታ አትስጡት በነገራችን ላይ ሁልጊዜ ነገርን ስናውል ስናሳድር ለማን ነው በር የምንከፍተው ለዲያብሎስ ነው ሁለት ሰልጣኝ ጋኔኖች ወደ አንድ ሰው ቤት ሄዱ አንደኛው ልምድ ያለው ጋኔን ነው አንደኛው ገና ሰልጣኝ የሆነ ጋኔን ነው እና ሄዱ እና ባልና ሚስት ሲጣሉ ሰሙ ይሄ ትንሹ ገና ሰልጣኝ የሆነው ጋኔን ተቆነጠነጠና እንግባና እናበጣብጣቸው አለው የዚህ ጊዜ ምን አለው ያኛው ተዋቸኩል አልተጠራንም ዝም ብለህ ጠብቅ አለው ከዛ ባልየው ምን አለ ሰይጣኔን እንዳታመጪው ነግሬሻለሁ ሲበል ተጠርተናል እንግባ አለ እና አንዳንድ ጊዜ ቤታችን ውስጥ ፈተናን የምንጠራው እነማንን እኛ ራሳችንን የምንጠራው የእግዚአብሔርን ጸጋ የትህትና መንፈስ የይቅርባይነት መንፈስ ራስን የመግዛት መንፈስ የጥበብ መንፈስ የማስተዋል መንፈስ የኃይል መንፈስ የምክር መንፈስ የሆነውን እግዚአብሔር መንፈስ ቅዱስን በገፋ ነው ቁጥር ማንን እየጋበዝን ነው ያንን ክፉ መንፈስ እግዚአብሔር ያርቀው ስለዚህ ምንድን ነው የሚለን ለዲያብሎስ ፈንታ አትስጡት ለዲያብሎስ እድል ፈንታ አትስጡት በር አትክፈቱለት የሰረቀ ከእንግዲህ ወዲህ አይስረቅ ነገር ግን በዚያ ፈንታ ለጎደለው የሚያካፍለው እንዲኖርለት በገዛ እጆቹ መልካምን እየሰራ ይድከም ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውን በጎ ቃል እንጂ ክፉ ቃል ካፋችሁ ከቶ አይውጣ ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑት መራርነትና ንዴት ቁጣም ጩኸትም መሳደብም ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ እርስ በርሳችሁም ቸሮችና ሮሮዎች ሁኑ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ እስካሁን የተነጋገርነውን የሚደመድም ቃል ይህን ነው የሚለን ስምንተኛ ችግሮቻችሁን በግልጥ ቋንቋ አስቀምጡት አሽሙር ሽሙጥ ዘወርዋራ ቋንቋ ንቀት ዘለፋ ችግራችንን ያሰፈዋል እንጂ መፍትሄ አይሆንም የሰማችሁ ነው ለምሳሌ አንዳንድ ጊዜ ምንድን ነው የምንለው ምንድን ነው የተፈጠረው ነገር ብሎ ወይንም ብላ እሷ ስትናገር ምንድን ነው የተፈጠረው ነገር ስንል ከዛ በኋላ ያ ሰው ያን ችግር ይዞ የመጣው ሰው መልሶት ምን ያደርጋል ይሄዳል መፍትሄ አናገኝለት በተለይ ይቅርታ አድርጉልኝ ይሄ አሽሙር አሁን አንዳንድ ጊዜ አሽሙረኛ የሆነን ሰው ንግግር አዋቂ አድርገን ነው የምናስበው እሱ እኮ ምላሱ ነው የምንለው ክብርን ሰጠዋለን ግን ክብር የሚሰጠው አይደለም አንደኛ እግዚአብሔራዊ ቋንቋ አይደለም አሽሙር ሰውን የሚወጋ ቃል የሚናገር ከእግዚአብሔር አይደለም እግዚአብሔር ቀጥተኛ አምላክ ነው ስሙ ይክበር ይመስገን የሚናገረውም ቀጥተኛ የሆነ ነገር ነው ስለዚህ በቤታችንም ይህንን አይነት ጥመት ያለበትን ቋንቋ ማስገባት የለብንም እዚህ ዋሽንግተን እንትን ማነው ሲያትል አንድ የታወቀ በዓለም አቀፍ ደረጃ የታወቀ የጋብቻ አማካሪ የሆነ ሰው አለ ጎትማን ኢንስቲትዩት የሚባል ታውቁታላችሁ እዚህ ሲያትል ነው ያለው ጎትማን ኢንስቲትዩት የሚባል እና ይህ ሰው አይሁዳዊ ነው ግን በክርስትና በአዲስ ኪዳን መጽሐፍ ላይ ተመርኩዞ አራቱ ፈረሰኞች የሚል መጽሐፍ አለው ወይንም ደግሞ ኮንሴፕት አለው በጋብቻ ህይወት ውስጥ እነዚህ አራቱ ፈረሰኞች የሚላቸው ምንድናቸው እነዚህ አራቱ ፈረሰኞች በጋብቻ ውስጥ ከተከሰቱ ነው የሚለው እሱ ጋብቻ አደጋ ላይ ወድቋል ማለት ነው ይላል እነዚህ አራቱ ፈረሰኞች ምን ናቸው እነዚህ አራቱ ፈረሰኞች አንደኛው ንቀት ነው እየሰማችሁ ነው አንደኛው ምንድነው ንቀት ነው ሁለተኛው ደግሞ ይሄ መከላከል ነው አራቱንም ሌላ ጊዜ ልሰጣችሁ ይችላል ምንድነው እንደ ቀላል ነገር አትመልከቱት ንቀት ማለት ይሄ ሽሙጥ ማለት ባለቤታችንን የኑሯችን አጋር የሆነችውን ወይንም የኑሯችሁ አጋር የሆነውን ባለቤታችሁን በሽሙጥ በአሽሙር ቃል ከሆነ ኮሚኒኬት የምናደርገው እያጣነው ነው ወይም እያጣናት ነው እየሰማችሁ ነው
ስለዚህ ችግሮቻችሁን በግልጥ ቋንቋ ነው እግዚአብሔር የሚከብረውን በዚያ ቋንቋ ነው እግዚአብሔር የሚከብረው ግልጥ በሆነ ቋንቋ ነው በአሽሙር አይከብርም በሽሙጥ አይከብርም በዘወርዋራ በሆነ ቋንቋ አይከብርም በነቀፋ አይከብርም በንቀት አይከብርም ሌላው ብዙ ጊዜ ደግሞ አንዳንድ ጊዜ አንዳንድ ሰዎች መፍትሄውን አይደለም የሚፈልጉት ደስ የሚላቸው ችግሩን በመናገር ነው ችግሩን በመናገር ብቻ ነው ስለዚህ ሁሉ ጊዜ ልክ መፍትሄ ላይ እንዳይደርስ አድርገው ችግሩን ይናገራሉ ሰኞም ያቺ ችግር ትነሳለች ማክሰኞም ያቺ ችግር ትነሳለች ሮብ ያቺም ችግር ያ ማለት ነው ንዝነዛ ማለት ጭቅጭቃ ማለት መጨቃጨቅና መነዛነዝ ምንድነው መጽሐፍ ምሳሌ ላይ ምንድነው የሚለው ጣሪያን የሚቀደው እሱ ነው የሚለው ንዝነዛ የትዳርን ጣሪያ ምን ያደርጋል ይቀደዋል ስለዚህ ይሄ መጥፎነቱ ምንድነው ይሄ ንዝነዛ ደግሞ ሳናውቀው ምሬተኞች እንድንሆን ያደርጋል እና በቤታችንና በኑሯችን ላይ እግዚአብሔር ያስቀመጠውን መልካም የሆነውንና በጎ የሆነውን ነገር እንዳንጠቀምበት እንዳንረዳውም ያደርጋል ስለዚህ ቋንቋችን መፍትሄ ሊያመጣ የሚችል መሆን አለበት ግልጥነት ያለው ሊሆን ይችላል ሊሆን ይገባዋል አሽሙር ወይንም ሽሙጥ ወይንም ንቀት ወይንም ዘለፋ ያለበት መሆን የለበትም ሁለት ቀርቶኛል ቶሎ ተናግሬ ልጨርስ የውይይታችሁ ዓላማ ለማሸነፍ ሳይሆን መፍትሄ ለመፈለግ ስለሆነ የኑሯችሁን አጋር የናንተ ለማድረግ ጣሩ ማለት ነው ፍጻሜው ላይ ማን ነው ያሸነፈው መሆን የለበትም እኛ ምንድነው የፉትቦል ክለብ አይደለንም አይደል ዋንጫ አይደለም እንፈልገው እኛ ምን ፈልገው ኑሯችንን አሸንፈን አይደል ለመመላለስ ነው ስለዚህ ሁሉ ጊዜ ማሰብ ያለብን ያኛውን ክፍል ለማሸነፍ አይደለም የኛ ለማድረግ ነው መሆን ያለበት ለምሳሌ ምን ማለት እንደሆነ ልንገራችሁ እኔ ባለቤቴ በንግግሬ በቃሌ በምንም በመጽሐፍ ቅዱስም በምንም ተጠቅሜ አንገቷን ባስደፋትና እሺ አጥፍቻለሁ ብትለኝ እሺ በቃ ይቅርታ አድርግልኝ ብላ ሄዳ ቁጭ ብትል ምንድነው መጠቀመው ኦኬ ኦ አሸነፍኩኝ በቃ ልክልኳን ነገርኳት ነው ምንድነው መጠቀመው ምንም ነገር አልጠቀመው ነገር ግን ከዚያ ይልቅ በማስተዋልና በርጋታ ከሷ ጋር ውይይት አድርጌ የኔን ችግር ወይንም ደግሞ የኔን ጉዳት ብትገነዘብልኝ አብረን ሆነን ወደ እግዚአብሔር ምን እንላለን እናድጋለን ስለዚህ መጨረሻ መሆን ያለበት ይሄ ነው ወንድማችሁን ወይንም እህታችሁን ገንዘብ ልታደርጉት ነው የሚገባው በዚህ ጉዳይ ላይ በጣም ደስ የሚለኝ እዚህ ሀገር ታውቃላችሁ ማርቲን ሉተር ኪንግ እንደሆነ ኪንግ መንገድ እዚህ አለ አይደል ማርቲን ሉተር ኪንግ የሚባሉት እነዚህ የጥቁር ማን ነው የአፍሪካ አሜሪካን ህዝቦች የጥቁር ህዝቦች የመብት ተሟጋች የሆኑት ሰው አሉት የሚባለው ነገር አለ ምንድነው ያሉት አንዳንድ በሳቸው ዘመን የነበሩ በጣም ጭቆናው ሲበዛባቸው ምን አሉ አይ እንደው ነጭ እንደው ዲያብሎስ ነው ማለት ጀመሩ እ ነጭ ዲያብሎስ ነው ከሱ ጋር ምንም አይነት ግንኙነት አያስፈልግንም ማለት ጀመሩ ነገር ግን ምን አሉ አንደኛ በጥላቻ ያለን ህዝብ ነፃ ለማውጣት መጀመሪያ እኛ ከጥላቻ ነፃ መሆን አለብን አሉ ሁለተኛ የኛ ግብ እኛን ነፃ ማውጣት ምን ይችላል እነሱንም ከዚያ ጥላቻ ነፃ ስናወጣ ነው ከዚያ ጥላቻ ነፃ አውጥተን የኛ ማድረግ አለብን አሉ በእውነት በዚህ ዛሬ ትውልድም ታሪክም እንደሚያስባቸው የአሜሪካንን ሶል የአሜሪካንን የውስጥ ማንነት ያዳኑ ጀግና ተብለው ነው የሚቆጠሩት ምንም እንኳን ፍጹም የሆነ ነገር ባይታይም ማለት ወደዛ ሳቸው ወደ ተመኙት the beloved community ወደሚባለው ባይደረስም ያን አሜሪካንን ከዚያ ጠባሳ በተወሰነ ደረጃ ነፃ ያወጡ ሰው ተብለዋል ቤታችንም ላይ እንደዚህ ሆኖ ባል ሚስቱን የሱ ለማድረግ የሱ ገንዘብ ለማድረግ ነው መጣር ያለበት ሚስተም እንደዚህ ሆኖ አሸናፊ ለመሆን በቃ እኔ የተናገርኩት እንዲሰማ ለማለት መሆን የለበትም አስረኛውና የመጨረሻው ምንድን ነው እግዚአብሔር በልጁ በክርስቶስ ይቅር ያላችሁ ስለሆናችሁ የውይይታችሁ ግብ ይቅርታ መሆን አለበት
ለምሳሌ እሺ ልክነ አጥፍቻለሁ ሲል አንድ ሰው ይሄ ከገባሽ ጥሩ ነው ብሎ የሚሄድ ከሆነ ያ የክርስቶስ ልብ የለው ወይም ይሄ ከገባ ጥሩ ነው ብለን ምን ደመድም ከሆነ ያ ማለት በቃ ፖይንት ለማስቆጠር ነው ማለት ነው ያ ሁሉ ጭቅጭቅና ንትርክ ነበር ነገር ግን ውይይታችን በጨው እንደተቀመመ በጸጋ ይሁን ነው የሚለን ቀድም ይሰማችሁት ቃል በጨው እንደተቀመመ በምን ይሁን በጸጋ ይሁን ማለት ነው ጨው በድሮ ዘመን ምንድነው የሚያደርገው አሁንም ጭምር ጨው ምንድነው የሚያደርገው እንዲቆይ አይደለም የሚያደርገው ማጣፈት ብቻ አይደለም ዋናው ትልቁ ነገር የጨው ትልቁ ነገር መቀመሚያ ይሆን አይደል በጨው አሁን ለምሳሌ ሸልፍ ላይ ያሉት ምግቦች ብዙ ጊዜ ጨው የሚበዛባቸው ለምንድን ነው ሸልፍ ላይ እድሜ እንዲኖራቸው ነው አይደል ሸልፍ ላይፋቸው እንዲረዝም ነው ልክ እንደዚህ ሁሉ በጨው የተቀመመ ይሁን ማለት ነው ያ የምንናገረው ነገር ጊዜ እንዲኖረው እድሜ እንዲኖረው የሚያጸና እንዲሆን የሚያቆም እንዲሆን የሚያበረታ እንዲሆን ነው ያን ማድረግ የሚችለው ምንድን ነው ይቅርታ ነው አባቶቼ እናቶቼ ወንድሞቼ እህቶቼ ብዙ መድረክ ላይ የምናገረው ነው አሁንም እነግራችሁ የክርስትና እንብርት የእግዚአብሔር ጸጋ ነው ወይም ደግሞ እንደገና ልጀምረው የክርስትና እንብርት የክርስቶስ መስቀል ነው የመድኃኔዓለም ክርስቶስ መስቀል ነው የመስቀሉ እንብርት የእግዚአብሔር ጸጋ ነው የጸጋው እንብርት ይቅርታ ነው ይቅርታን ካልተገነዘብንና ካላወቅነው ክርስትናን አልተገነዘብነው ይቅርታን ካልተረዳነው ክርስትናን አልተረዳነው ይቅርታን ስንገነዘበው ይቅርታን ስናውቀው ነው የዛን ጊዜ ነው ክርስትናን ምንረዳውና ምንገነዘበው እና ቤታችንንም ደግሞ የሚያቆማውና የሚያጸናው ይቅርታ ነው ለምን ከምንም በላይ ምንረዳው ነገር ቢኖር እኔና እናንተ እግዚአብሔር ይቅር ያለን ኃጢያተኞች መሆናችንን እንዳትረሱ እንደገና ደግሞ አለ እኔና እናንተ እግዚአብሔር ይቅር ያለን ኃጢያተኞች ስለዚህ መጀመሪያ ትምህርቴን ስጀምር ያልኳችሁ ነገር ነበር ምንድነው ያልኳችሁ በትዳር ህይወት ላይ ቁጥር 2 ላይ ያነሳውት ነው በትዳር ህይወት ላይ ሁለት እግዚአብሔር ጸጋውን ያደላቸው ብያችኋለሁ አለ እውነት ነው እግዚአብሔር ጸጋውን ያደላችሁ ናችሁ ነገር ግን ደግሞ እንደገና በትዳር ህይወት ውስጥ ሁለት እግዚአብሔር ይቅር ያላቸው ኃጢያተኞች መኖራቸውን እንዳትረሱ የሰማችሁ ነው እግዚአብሔር ይቅር ያላቸው ስንት ኃጢያተኞች ሁለት ኃጢያተኞች አሉ ማና ማን ባልና ሚስቶች ቅዳሴያችን ላይ ጸሎተ ንስሐም ይባል የጸሎት ክፍል አለ ካህኑ በሚጸልይበት ጊዜ ምንድነው የሚለው ኃጥ በደለኛ የምሆን እኔንም አስበኝ ይላል ካህኑ ራሱን ሲጠራ ምን ብሎ ነው የሚጠራው ኃጥ በደለኛ የምሆን እኔንም አስበኝ ነው የሚለው ለቅዱስ ቁርባን የማያበቃችሁ ነገር ምን እንደሆነ ታውቃላችሁ? ለቅዱስ ቁርባን የማያበቃን እኔ ኃጢያተኛ አይደለሁም ካልን ብቻ ነው። እኔ ኃጢያተኛ አይደለሁም እያለ ወደ ቅዱስ ቁርባን መቅረብ ማንም ሰው አይችልም። ማለት ያለበት ምንድነው? ጌታ ሆይ እኔን ኃጢያተኛውን ምን በለኝ? ይቅር በለኝ ማረኝ እያለ ነው መቅረብ ያለበት። ስለዚህ ከኃጢያት ነፃ የሆናችሁ እስከመሆን የምትጠብቁ ካላችሁ እድሜ ልክም ብትጠብቁ አይሆን አንዳንድ ጊዜ አንዳንድ ሰዎች ሽበት ወይንም ደግሞ ሽምግልና ኃጢያትን የሚያቆም የሚመስላቸዋል የለም እንዲያውም ኃጢያት እየጠነከረ የሚወጣው በርጅና ነው ጠባይ አይለወጥም ጠባይ እንዲያውም ሰው እድሜ ባገኘ ቁጥር ምን ይሆናል እየጠነከረ ይመጣል እየሰማ እውነት እኮ ነው ማለት ጠባይ እየቆይ አሁን ራሴ ስመለከተው በልጅነቴ ነገሮችን ምተውን አሁን እድሜ እየገፋ ሲመጣ የበለጠ እንደው ሲይዝ ሁሉ አይታየኛል እግዚአብሔር ካረዳን በስተቀር ሽማግሌም ሆኑ ወጣትም ሆኑ ማንም የሚምር ማን ነው እግዚአብሔር ነው እግዚአብሔር ነው ስለዚህ ወደ ቅዱስ ቁርባን የሚያደርሰንና የሚያበቃን የእግዚአብሔር ይቅርታ ነው እንጂ እድሜ አይደለም አይታችኋል አይደል እንዴ አንዳንድ ትልልቅ ሰዎች ይቅር አልልም ብለው እንዴት እንደሚያደርጉ መቃብሬ ላይ ምን አይበል እንዳይቆም መቃብሬ ላይ እንዳትቆም እንደው ነግሬያችኋለሁ ረግማችኋለሁ ብለው ሊያጅ ለገራጅ የሚያደርጓሉ ስለዚህ ምንድነው ይሄን ሁሉ ማነሳላችሁ ነገር ምንድነው ሁለት ኃጢያተኞች እዛ ቤት እንዳሉ እንዳትረሱ ያ ማለት ነው ከማን ይጀምራል ከኛ
ስለሌላው ሰው ኃጢያት سنናስብ ጀመሪያ ከማን ይጀምራል? ከኛ። እግዚአብሔር እኔን ይቅር ካለኝ እህቴን ልሸከማት ይገባኛል። እግዚአብሔር ይቅር ካላት እህቴን እኔንም ልትሸከመኝ ይገባል። ያስተማረን የመከረን ያባቶቻችን አምላክ ስሙ ይክበር ይመስገን። እንግዲህ እነዚህ ሰፋ ያሉ በራሳቸው ብዙ ሊያነጋግሩ የሚችሉ ነገሮች ናቸው። ይቅርታ አድርጉልኝ ትንሽ አስረዘምኩባችሁ። ነገር ግን በእያንዳንዱ ላይ እንድታስቡበት እንድታሰላስሉበት ነው። እንግዲህ እነዚህ እንደ ዋና ነጥብ ላንሳ እንጂ በዚያ ውስጥ ብዙ ነገሮች ሊካተቱ የሚገባቸው ናቸው። ያስተማረን የመከረን ያባቶቻችን አምላክ ስሙ ከዘላለም እስከ ዘላለም